ጤና ይስጥልን፣ እንዴት ዋላችሁ? የተወደዳችሁ ተመልካቾቻችን የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የዕለተ ሮብ የኢቲቪ አራት ማዕዘን ዜናችን ተጀምሯል። አበይት ጉዳዮችን እናስቀድም። በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። መንግስት የተወሰኑ ግለሰቦችን ክስ ማቋረጡ ዘላቂ ሀገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሚኒኬሽን አገልግሎት አስታወቀም። የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎች ጋር ሮዛ መኮንን አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። ወደ ቀዳሚው ዜና ምራን። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ሚኒስትሩ የመከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን ያሳየው የጀግንነት ተጋድሎ የሰራዊቱን የላቀ የግዳጅ አፈጻጸም ከማሳየቱ ባሻገር በርካታ አንድምታዎች አሉት ብለዋል። ኢትዮጵያ በእርግጥም ማዕፀነ ለምለም የጀግኖች ልጆች ሀገር፣ የትኛውንም አይነት ጥቃት ከየትኛውም አቅጣጫ ቢያጋጥማት በክንደ ብርቱ ልጆቿ ራሷን ከጥቃት በመከላከል ክብርና ዝናዋን ጠብቃ ለዘላለም የምትቀጥል ሀገር መሆኗን ነው የሚያስገነዝበን። ይህ አኩሪ ተግባር አገራችን ኢትዮጵያ የጀመረችው የተቋማት ሪፎርም በአጭር ጊዜ ብቃት ያለው ተቋም መገንባት እንደሚችል ከማመልከቱም በላይ በጠላቶቻችን እቅድ ሳይሆን በራሳችን እቅድ የጠላትን ሴራ ማሽመድመድ የምንችልና ሉዓላዊነታችን መታደግ የምንችል መሆኑን የሚያስገነዝበን ነው። በቅርቡ መንግስት የተወሰኑ ግለሰቦች ክሳቸው እንዲቋረጥ ያደረገው የኢትዮጵያን ዘላቂ ጥቅም ታሳቢ በማድረግ ነው ብለዋል። በጦርነቱ የተጎዱት ህመማቸው ህመማችን፣ ቁስላቸው ቁስላችን ያሉት ሚኒስትሩ ተጎጂዎች በሽግግር ፍትህ ይካሳሉ ብለዋል። መንግስት ፍትህና የክስ መሰረዙ በየሚናቸው እንዲታዩም ይፈልጋል። በዚህ ሂደት በእርግጥ በርካታ ዜጎች ተጎድተዋል፣ ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ስሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል። ክሳቸው የተቋረጡ ግለሰቦችም የተጎጂዎችን ሸክም የመሸከም ግዴታ አለባቸው። ዘርና ፍትህን ማደበላለቅም አይገባም። ዜጎች ጉዳዩን ከዘር ፖለቲካ፣ ከበደለኝነት ስሜት ነፃ ሆኖ ውሳኔውም በተረጋጋ ሁኔታ ማየት ይኖርባቸዋል። በአገረ መንግስት ግንባታ ዜጎች ህመማቸውን ተጋርቶ አንዱ ለሌላው መድኃኒት ካልሆነ በመካከላችን መቻቻልና ይቅር መባባል ከሌለ የምንፈልገውን ሀገር መገንባት አንችልም። ስለዚህ የክቡር ጠቅላይ ሚኒስትራችን ባለፈው እንደገለጹት በሀገራችን የተለያዩ አካባቢዎች ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የተለመደና የታሪካችን ክፋይና ኢትዮጵያ የሚለው ስም ብያኔ አካል ሆኖ የቆየ ነው ብሎ በገለጹት መሰረት ህዝቡ ነገሮችን ከዚህ አኳያና ከዚህ አንጻር ብቻ መመልከት አለበት። ከዘላቂ አገራዊ ጥቅም እና ከትልቁ ስዕል አኳያ መመልከት ይኖርበታል። ተመልካቾቻችን፣ እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። መግለጫውን የተከታተለው ባልደረባችን ሞላ አለማየሁ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮችን ይገኛል። ጤና ይስጥልኝ ሞላ፣ እንዴት ቆይተሃል? እንደምን ዋልሽ ሮዛ? ሰላሙ ያለው በመግለጫው የተካተቱ ካነሳናቸው ተጨማሪ ጉዳዮች ምንድን ናቸው? መልካም እንግዲህ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በዋናነት ትኩረት ያደረጉት ሁለት ነጥቦች ላይ ነው። የመጀመሪያው ጉዳይ የሚሆነው ሰሞኑን ለመከላከያ ሰራዊት አባላት የተደረገው ሽልማት
በተመለከተ ሲሆን ሌላኛው ጉዳይ ደግሞ ከሰሞኑን መንግስት የተወሰኑ ግለሰቦችን ክስ ማቋረጥ ላይ ትኩረት ያደርጋል። በእነዚህ ጉዳዮች መጀመሪያ ሽልማቱ በተለይ በሀገር ህልውና ዘመቻው ላይ የህወሓት የሽብር ቡድን በመከላከያ ሰራዊት አባላት በተለይም በሰሜን እዝ ላይ ጥቃት ካደረሰ በኋላ ከፍተኛ የሆነ መከላከያ ሰራዊት ላይ ድንገተኛ ጥቃት ስለነበረ መደናገጥ ተፈጥሮ ነበረ። ይህንን ሰራዊት መልሶ በማደራጀት በማጠናከር በኋላም የተቃጣብንን እንደ ሀገር የተቃጣብንን የህልውና ጦርነት እንድናሸንፍ ከፍተኛ አስተዋጽኦ እያበረከቱ የሰራዊቱ አባላት አሉ። ለእነዚህ እንግዲህ ለፈጸሙት ጀግንነት ታሪክ ሽልማቱ ቢያንስ ነው እንጂ የሚበዛ አይደለም ተብሏል። እናም ሽልማቱ ለመከላከያ ሰራዊት በየደረጃው ይህንን የሀገራዊ ህልውናውን በስኬት እንድናጠናቀቅ ስላደረጉ የተበረከተ በተለያዩ ደረጃ ያለ ሽልማት ነው ብለውታል። ይህን ሽልማት ማለት ነው። ሌላኛው በሰሞኑ ውዝግብ ፈጥሮ የነበረው መንግስት የተወሰኑ ግለሰቦችን ክስ ከማቋረጥ ጋር ተያይዞ ነው። የክስ ማቋረጥ ውሳኔው ሁለት መነሻዎች አሉት ብለዋል። አካታች ዲሞክራሲያዊን ለመፍጠር በሚደረገው አሁን መንግስት እየሄደበት ባለው ሁኔታና ሉዓላዊነት አንድነትን ለመታደግ በሚል የተወሰደ በእነዚህ ሁለት ነጥቦች መነሻነት የተወሰደ እርምጃ መሆኑን አስገንዝበዋል። ህዝቡ መረዳት ያለበት ግን የዚህ ውሳኔ ዋናው ዓላማ ሀገራዊ ሉዓላዊነትን ለማስከበርና የህዝብን ጥቅም መሰረት በማድረግ ነው። አሁን በማህበራዊ ሚዲያ በተለያዩ አማራጮች የሚደረጉ የሀሰት መረጃዎች ትክክል አይደሉም። አሁንም ህወሓት ጦርነት ተንኮሳ እያደረገ ነው፣ መንግስት ግን ሰላም ድርድር እያለ ነው፣ ምን ይላል መንግስት የሚል ጥያቄ ተነስቶላቸው ነበረ። መከላከያ ሰራዊቱ ቀድሞውኑ ነጻ በወጣ ቦታ ላይ ጸንቶ እንዲቆም ነው የታዘዘው። የህወሓት ሰራዊት አሁንም ትንኮሳዎች አሉ፣ ለጦርነትም ዝግጅት እያደረገ እንደሆነ እናውቃለን። ሆኖም ግን አሁንም መንግስት የእነዚህ ሰዎች ክስ ያቋረጠው መከላከያ ሰራዊቱም ካለበት ቦታ እንዲሸሽ ወይም እንዲለቅም የተደረገ ነገር የለም። መከላከያ ሰራዊቱ ባለበት ቦታ ነው ጸንቶ ያለው። አሁን ህወሓት እዚህ አካባቢ ላይ ጦርነት ትንኮሳ ከመፍጠር ባሻገር ቦታ ስለቀቀ እየያዘ ነው እየተባለ በማህበራዊ ሚዲያ የሚናፈሰው ወሬ ሀሰት ነው። ስለዚህ በሀሰተኛ መረጃ ህዝቡ መደናገር የለበትም። መንግስት እያንዳንዱን ነገር ደግሞ ሊያሳውቅ አይገባም። በዲሞክራሲያዊ ስርዓት ሁሉን ነገር ህዝቡ ማወቅ ላይኖርበት ይችላል። ለህዝብ ጥቅም ተብሎ እስከተወሰነ ድረስ ግን በሂደት ይፋ የሚያደርገው መረጃ ይኖራል ብለዋል። በነገራችን ላይ የዚህ የተወሰኑ ግለሰቦች ክስ መቋረጥ ድንገቴ ነው የሚል ነገር ነው አይደል? በአብዛኛው እየተነሳ ያለው በህብረተሰቡ ዘንድ በህዝቡ ዘንድ ድንገቴ አይደለም። በየደረጃው አመራሩ ተወያይቶበት የተወሰነ ነው። እንዲሁም አከራካሪ ነበረ። በተለያዩ ተቋማት በተደረገ ውይይት በርካታ ተከታይ ያላቸው ግለሰቦች ታስረዋል። እነሱ እንዲፈቱ ክርክር የነበረበትና በአመራሩም የታመነበት ነው። መጨረሻ ላይ አሁን መንግስት ኃላፊነቱን ወስዶ ሲወስነው ነው ድንገት የመሰለው እንጂ ድንገት አይደለም የሚል ሀሳብ አንስተዋል። ሌላው ክሳቸው የተቋረጡ ግለሰቦች ክሳቸው ተቋረጠ እንጂ ነጻ ናቸው አላላቸውም መንግስት። ስለዚህም እንደ በፊቱ አሁን ግጭት ቀስቃሽ ነገሮችን ህዝብ ውስጥ መግባት የለባቸውም። ክሳቸው ተቋረጠ ማለት ነጻ ናቸው አላቸው ማለት አይደለም የሚል ሀሳብ አንስተዋል። ሌላው ህዝቡ መረዳት ያለበት የመንግስት ውሳኔ ዘላቂ ሀገራዊ ጥቅምን ታሳቢ በማድረግ ነው። ይህንን አጽንኦት ሰጥተው አብራርተዋል። የመከላከያ ሰራዊት በህልውና ዘመቻው በህወሓት ጥቃት የተፈጸመበትን እንደ ሲመክት ህዝቡም የክልል የጸጥታ አካላትም አብረው ነበሩ። ስለዚህ የጸጥታ አካላት መከላከያን ሲሸልም፣ ሌላው በየክልሎች ያሉ የጸጥታ አካላትም ላበረከቱት የየክልል መንግስታት ይህንን ኃላፊነትም ጭምር ወስደው በየደረጃው ሽልማት ሊያበረክቱ ይገባል የሚልም ነጥብ አንስተዋል። ምክንያቱም በዚህ በህልውና ዘመቻው ሁሉም በየደረጃው ተሳትፎ ያደረገበት ነበር። የመከላከያ ሰራዊት ብቻ ሳይሆን የክልል የጸጥታ አካላት፣ ወጣቶች፣ እንዲሁም ደግሞ ህዝቡ ደጀን ነበረ። ስለዚህ ይሄ ሽልማት በዚህ የሚቆም ሳይሆን በየደረጃው ሽልማቱ እስከ ታችኛው እርከን ድረስ እንደሚሄድ እንደሚቀጥል፣ የክልል መንግስታትም ደግሞ ይህንን ኃላፊነት ወስደው ሽልማት ማበረታታት እንዳለባቸው በዚህ በህልውና ዘመቻ ከፍተኛ ተጋድሎና ደጀንነት ለፈጸሙ የሚሉት ነጥቦች አንስተዋል። የተቀረውን በማታው ዘገባችን እናካትታለን። አመሰግናለሁ ሙላ ለመረጃው። አመሰግናለሁ። ኢቲቪ አራት ማዕዘን ከሰኞ እስከ አርብ ከስድስት ሰዓት ጀምሮ ወደ እናንተ ይደርሳል። በየዕለቱ በየአቅጣጫው በአራቱ ማዕዘን አዲስ ክስተት፣ አዲስ መረጃ አለ።
ኢትዮጵያ ቴሌቪዥን ከአራቱ ማዕዘን። አሸባሪ ህወሓት በአማራና አፋር ክልል ከተሞች ላይ በወረራ በቆየባቸው ጊዜያት ከፍተኛ ውድመቶችንና ዝርፊያዎችን ፈጽሟል። በዚህ ጉዳይ ላይ ሰለሞን አበጋዝ ተጨማሪ መረጃዎችን ያጋራናል። ወትሮውንም ቢሆን የህዝብና የሀገር ጥላት የነበረው አሸባሪውና ዘራፊው የህወሓት ቡድን በአማራና በአፋር ክልሎች ባካሄደው ወረራና ጦርነት የክፋት ጥግን በይፋ ዳግም ያረጋገጠበት ነበር። የሽብር ኃይል የአማራና የአፋር ክልሎች ንጹሃንን በቀያቸውና አካባቢያቸው ላይ በነጻነት እንዳይኖሩም ገፍቶ ለስደት ዳርጓቸዋል። ከህፃናት እስከ አዛውንቶች፣ ከተማሪዎች እስከ መነኮሳት በግፍ ደፍሯል። በርካታ ዜጎችንም ያለ ርህራሄ ጨፍጭፏል። በሁለቱ ክልሎች በንጹሃን ዜጎች ላይ የክፋት ብትርን ያሳረፈው አሸባሪው የህወሓት ቡድን በተለይ በከተሞች ላይ ከፍተኛ ዘረፋንና ውድመትን ፈጽሟል። ከግለሰብ ቤቶች እስከ መንግስት ተቋማት ንብረቶችና ሀብቶችን መዝብሮ ወስዷል። ዘርፎ መውሰድ ያልቻላቸውን ሀብት ደግሞ አውድሞና በታትኖ ከተሞችን እንዳልነበሩ አድርጓል። ሀገር ተረካቢ ትውልድን የሚቀርጹት የትምህርት ተቋማት ከአንደኛ ደረጃ ትምህርት ቤቶች ጀምሮ እስከ ከፍተኛ የትምህርት ተቋማት ንብረቶችን የህወሓት ኃይል የሚችለውን ዘርፎ ያልቻለውን ደግሞ አውድሞ ትውልድ ገዳይነቱን አረጋግጧል። በጦርነት ወቅት ተፋላሚ ኃይሎች ጥፋት ሊፈጽሙባቸው ይቅርናም ሊነኳቸው የማይገቡት ትምህርት ተቋማትናም የጤና ተቋማት በዘራፊ ኃይል ወድመዋል። ለህዝብ አገልግሎት የሚሰጡት የጤና ተቋማት መድኃኒቶችና አስፈላጊ ቁሳቁሶች በአሸባሪ ኃይል ተዘርፏል። እነዚህ የህክምና ተቋማት በዘራፊው ኃይል በመውደማቸውና በመዘረፋቸው ምክንያት ህክምና ማግኘት እየፈለጉ ሳያገኙ ለህልፈት የተዳረጉ ዜጎችን ቤት ይቁጠራቸው። በከተሞች ላይ አሸባሪ ኃይል ለዘረፋና ለውድመት ትኩረት አድርጎባቸው ከነበሩት መካከል የፋይናንስ ተቋማት ይገኙበታል። የሽብር ቡድን ባንኮችንና ሌሎች የመንግስት የፋይናንስ ተቋማትን ዘርፎ ውድመትንም ፈጽሟል። ህዝብን ለእንግልትናም ለችግር ከመዳረግ ባለፈም አሸባሪው ህወሓት ወረራ ፈጽሞባቸው በቆየባቸው የአማራና የአፋር ክልሎች ከተሞች ላይ ንጹሐን ዜጎችንም የጥቃቱ ሰለባ አድርጓቸዋል። ቅስምን የሚሰብሩ ኢሰብአዊ ድርጊቶችን ከመፈጸም ጀምሮም ወጣቶችንም በአደባባይ ገሏቸዋል። ለዜጎች ከፍተኛ የስራ እድልን የፈጠሩም ኩባንያዎችን ነቃቅሎ ወደ ትግራይ ከመውሰዱ ባሻገር ዘራፊው ኃይል በኮምቦልቻ ከተማ ባሉ 40 በላይ ኢንዱስትሪዎች ላይ ውድመትንም ፈጽሟል። ከ11,000 በላይ የሚሆኑ የኩባንያዎችን ሰራተኞችን ከስራ ገበታቸው እንዲስተጓጉሉም አድርጓል። ወራሪውና ዘራፊ ኃይል ይህንን ታሪክ ይቅር የማይለው ወንጀሎችን በከተሞች ላይ ፈጽሟል። አሸባሪውና ዘራፊው የህወሓት ቡድን በሁለቱ ክልሎች ከፍተኛ የሆነም ሰብአዊና ቁሳዊ ኪሳራዎችን አድርሷል። ካላቸው ላይ ቀንሰው ሲያካፍሉ የነበሩ የሰው እጅን እንዲመለከቱ አድርጓቸዋል። ብዙዎች ሀብትና ንብረታቸውን እንዲያጡ አድርጓል። የሽብር ቡድኑ የፈጸማቸው ወንጀሎችም ታሪክ በጥቁር መዝገብ ላይ እንዲሰፍር አድርጎታል። ኢቲቪ አራት ማዕዘን ከሰኞ እስከ አርብ ከስድስት ሰዓት ጀምሮ ወደ እናንተ ይደርሳል። በየዕለቱ በየአቅጣጫው በአራቱ ማዕዘን አዲስ ክስተት፣ አዲስ መረጃ አለ። የኢትዮጵያ ቴሌቪዥን ከአራቱ ማዕዘን። ዛሬ የገጠሙንን ችግሮች ለማለፍ መተባበር አስፈላጊ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። የቁርጥ ቀን የከተማዎች እህትማማችነት ጥምረት በአዳማ ከተማ እየተካሄደ ነው። የተወዳጁ ተመልካቾቻችን፣ እዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። መድረኩን በአዳማ እየተከታተለ የሚገኘው ሪፖርተራችን ሰይፉ ገብረ ጻድቅ በቀጥታ መስመራችን ላይ አግኝተነዋል። ተጨማሪ መረጃዎችን ከሱ የምንወስድ ይሆናል። እንዴት ቆይታል ሰይፉ? እንግዲህ በቁርጥ ቀን የከተማዎች እህትማማችነት ጥምረት ዋና ዓላማ ምንድን ነው? በምክክር መድረክ ውስጥ ምን አይነት ሀሳቦች ናቸው የተነሱት? እንግዲህ አሸባሪው ትነግ በፈጸመው ወረራ መጠነ ሰፊ ውድመት በበርካታ ከተሞች ደርሷል። በተለይ በአማራና አፋር ክልል ጉዳቱ ከፍተኛ መሆኑ ነው የተገለጸው። በአማራ ክልል ብቻ 108 ከተሞች፣ በአፋር ደግሞ 11 ከተሞች ላይ መጠነ ሰፊ ጉዳት በመድረሱ ከተሞች ነዋሪዎቻቸውን በበቂ ሁኔታ አገልግሎት መስጠት የማይችሉበት ደረጃ ላይ ደርሷል። በቤንሻንጉልና ኦሮሚያ ክልልም ጉዳት መድረሱ ተገልጿል። እንግዲህ እነዚህን መጠነ ሰፊ ውድመት የደረሰባቸውን ከተሞች መልሶ ለማቋቋም ነው የከተሞች እህትማማችነት ጥምረት የተመሰረተው። እንግዲህ የሽብር ቡድኑ
ዘርፎ አፍርሶና የቻለውን በማውደሙ በከተሞች የሚኖሩ ዜጎች ለከፋ ችግር መዳረጋቸው ነው። የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሰኔ የገለጹት ችግሩን ለመቅረፍም የሁሉም የተማማችነት ከተሞች ድጋፍ ወሳኝ መሆኑን ነው ዛሬ በአዳማ ከተማ እየተካሄደ ባለው በጥምረቱ ምክክር ላይ የገለጹት። የከተማና መሰረተ ልማት ሚኒስትሯ በአሸባሪ ቡድን የዝርፊያና የጭካኔ ተግባር የወደሙትን መልሶ በማቋቋሙ ረገድ ሌሎች ከተሞች ወሳኝ ሚና ይኖራል ተብሎ እንደሚጠበቅ ነው የገለጹት። እነሱን መልሶ በማቋቋሙ ረገድ ከሁሉም ከተሞች የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል። በእነዚህ ከተሞች ድጋፍም መልሰው እንደሚጠገኑ ነው የተናገሩት። ለዚህም የተለያዩ እንቅስቃሴዎችን ሚኒስትር መስሪያ ቤቱ እስካሁን ሲያደርግ መቆየቱን ገልጸዋል። እንግዲህ ዛሬ እየተካሄደ ያለው የቁርጥ ቀን የከተሞች የተማማችነት ጥምረት አላማው ይህን አጋርነት እውን ለማድረግ ነው። ጅማሮች ተጀምረዋል። ከተሞች ባጋጠማቸው ችግር ወደ አቋረጡት የአገልግሎት አሰጣጥ እንዲመለሱ የማድረግ ግብም ተቀምጧል። በደረሱት ውድመቶች ዙሪያ ጥናታዊ ጽሁፍ ቀርቦ ውይይት ተካሂዷል። በጥናታዊ ጽሁፍ ላይ የደረሱት ጉዳቶች ያላቸው ወይም መጠናቸው ምን ያህል እንደሆነ በባለሙያዎች ገለጻ ተደርጓል። በዚህ የምክክር መድረክ ላይ ከሰባ በላይ የከተማ ከንቲባዎችና የሚመለከታቸው ባለድርሻ አካላት እየተሳተፉ ሲሆን ሁሉም የከተማ ከንቲባዎችና የሚመለከታቸው አካላት በዚህ በጥምረቱ ላይ ቃል እየገቡ ነው። የቻሉት ብቻቸውን አንድ ከተማ ለመደገፍ፣ ያልቻሉት ደግሞ በመጣመር ሁለት ወይም ሶስት ከተሞች ሆነው በአቅማቸው አንድን ከተማ መልሶ ለማቋቋም ነው የሚሰራው ተብሏል። በምክክር ጉባኤው ላይ በርካታ ሀሳቦችም እየተነሱ በተወያዮቹ መልስና ውይይት እየተደረገባቸው ነው። እንግዲህ እስካሁን ያለው የምክክር ሂደት ይህን ይመስላል። ነገር ግን ከተሞች ውስጥ የደረሰው ጉዳት ሰፊና ዘርፈ ብዙ በመሆኑ ድጋፉም የዛኑ ያህል ከፍተኛ ሊሆን እንደሚገባም በተሳታፊዎችና በከተማ ከንቲባዎች የተገለጸበት ሁኔታ ነው ያለው። ከዚህ ቀደም ከተሞች በአቅማቸው በገንዘብና በአይነት ለከተሞቹ ድጋፍ ሲያደርጉ ቆይተዋል። ይህኛው ግን ከዛ በተለየ መልኩ ከተሞችን ወደ ነበሩበት ሁኔታ ለመመለስ በመሰረተ ልማት ግንባታ ማቴሪያሎችን በማሟላት የሰው ኃይልንም በማሰልጠንና ድጋፍ በማድረግ ዘርፈ ብዙ የሆነ ድጋፍ እና እርዳታ ለማድረግ ነው ይሄ የእህትማማችነት የከተሞች ጥምረት እንቅስቃሴ የተጀመረው። ጥምረቱንም የከተማና የመሰረተ ልማት ሚኒስትሯ ይመሩታል። በእሳቸው ስር ደግሞ ሌሎች የከተማ ከንቲባዎች በአባልነትና በተባባሪነት እንዲሁም በጸሐፊነት ጥምረቱን እየመሩት ነው። እስካሁን በተደረገው ጥረት ተስፋ ሰጪ ሁኔታዎች እንዳሉ ነው የተገለጸው። መልካም፣ እጅግ አድርገን እናመሰግናለን ሰይፉ ለመረጃዎቹ። ተወዳጅ ተመልካቾቻችን፣ የቲቪ አራት ማዕዘን ዜናችን ላይ ነው የምትገኙት። በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የፌዴራል ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል መፈጸሙንም ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዮሐንስ ፍሳ ያቀርበዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር ባደረጉት ቆይታ በርካታ ሀገራዊ ጉዳዮችን ዳሰዋል። ካነሷቸው በርካታ ጉዳዮች መካከልም የሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት ኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል መፈጸሙን ተናግረዋል። ሰራዊቱ የተገነባበት ህዝባዊ መሰረትና ያለው ጠንካራ የአመራር ትስስር ላስመዘገበው ድል ከፍተኛ አስተዋጽኦ ማበረከቱንም ገልጸዋል። የኢትዮጵያን ህልውና ለመጠበቅ በተካሄደው ውጊያ በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተበረከተው የማዕረግ እድገትና ሽልማት በቀጣይ ለሀገራቸው ፊት ለፊት የሚቆሙ ጀግኖችን በመፍጠር ረገድ ሚናው የጎላ እንደሆነ አንስተዋል። የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ
ሰርተው ውጤት ያመጡ ናቸው። ይሄን ሰራጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የያንዳንዱ ወታደር ሚናም ድርሻም አለበት። እዚህ ማረግና ሜዳሊያ ላይ የህዝቡም ድርሻ አለበት። ህዝቡ እኮ ታግሏል፣ ለሰራዊቱ ብርታት ሰጥቷል፣ ብርታቱ ጀግና ፈጥሯል። ይሄም አለበት። የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጠላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል። አሁን ላይ ሰራዊቱ ራሱን ይበልጥ በማደራጀትና በዘመናዊ ቴክኖሎጂ አቅሙን በመገንባት የትኛውንም የህልውና አደጋ መቀልበስ በሚያስችል ዝግጁነትና ቁመና ላይ እንደሚገኝም ጨምረው ተናግረዋል። አሸባሪ ቡድኑ ከወረራቸው አካባቢዎች የወጣው በሰራዊቱ ተቀጥቅጦና ከፍተኛ ሰብአዊ ኪሳራ ገጥሞት ነው ያሉት ፊልድ ማርሻል ብርሃኑ፣ የሽብር ቡድኑ ሽንፈቱን በመሸፋፈን የትግራይ ህዝብና የዓለም አቀፉን ማህበረሰብ ለማታለል የተለመደ የሐሰት ፕሮፓጋንዳውን በመንዛት ላይ መሆኑን አብራርተዋል። ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሎጂስቲኩ ተመቶ ተቆራርጦ ዴብዝ ኦፕሬሽን ተሰርቶበት ነው የወጣው። የትግራይን ህዝብ ለማታለል ግን ያልተባለ ጉድ የለም። ዓለም አቀፉ ማህበረሰብ ለማታለል አሁንም አለን፣ አሁንም ጎበዝ ነን፣ አሁንም ጠንካራ ነን፣ አሁንም ጀግና ነኝ፣ ትፔልፍ የማይችለው የለም። ይሄ ያሰለቸ ፕሮፓጋንዳ ነው ያራመዱት። የሽብር ቡድኑ ማሸነፍ የሚችለው በህዝብ ማዕበል ነው በሚል የተሳሳተ አካሄድ በርካታ የትግራይ ወጣቶችን በግድ ወደ ጦርነት በመማገድ ማስጨረሱ ደግሞ የቡድኑን ጭካኔ ያሳያልም ብለዋል። በተጨማሪ ቡድኑ ቆምኩለት ለሚለው የትግራይ ህዝብ ግድ እንደሌለውም በተደጋጋሚ ማሳየቱንም ነው ያነሱት። ለራሱ ህዝብ ትንሽ የማይራራ ምንድን ነው ያሉት? ጦርነቱን እኛ የምንዋጋው በማዕበል ነው አሉ። በሰው ማዕበል ማለም ማለት ነው። የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ እንደዛ ነው የወሰኑት፣ እንደዛ ነው ያዋጉት፣ እንደዛ ነው ያስጨረሱት፣ እንደዛ ነው ተሸነፉት። የመከላከያ ሰራዊቱ የሁሉም ብሔሮችና ብሔረሰቦች ህዝቦች አብራክ ክፋይና የኢትዮጵያ ሉዓላዊነት የመጨረሻ ምሽግ መሆኑን ያነሱት ፊልድ ማርሻል ብርሃኑ በዚህም ሰራዊቱን መደገፍ የሀገርን ህልውና ማጽናት መሆኑን ተናግረዋል። ከዚህ በተቃራኒ ሰራዊቱ ላይ ያልተገባ ሉባልታ መንዛት በሀገር ህልውና ላይ አደጋ ለመጣል መሞከር መሆኑን አብራርተዋል። ሰራዊት የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለው። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተ በፈተፈትክ ቁጥር አገር ላይ ነው አደጋ የምትፈጥረው። ባይዘው የኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለው፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ለጎጥ ለብሔርተኝነት ልምቹ አይደለንም። ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው ያለ ነው። አሁን በኋላ መከላከያ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን። ዜናዎቻችን ቀጥለዋል። በኦሮሚያ ክልል በመኸር ወቅት ከተሸፈነው 6.8 ሚሊዮን ሄክታር ሰብል ውስጥ 5.8 ሚሊዮን ሄክታር መሰብሰቡን የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ተናግረዋል። ቀሪው የሰብል ስብሰባም በሚቀጥሉት ቀናት እንደሚከናወን የኮሚኒኬሽን ኃላፊው አስረድተዋል። ኃላፊው አጠቃላይ የክልሉን ወቅታዊ የልማትና የጸጥታ ሁኔታን በሚመለከትም መግለጫ ሰጥተዋል። እዚህ ርዕሰ ጉዳይ ላይ መግለጫውን የተከታተለው ባልደረባችን ተስፋዬ ጫኔ ተጨማሪ መረጃዎችን ሊያደርሰን
እዚህ ስቱዲዮአችን ይገኛል። ከሱ ጋር እንቆያለን። ተናስተልን ተስፋዬ እንደቆይታ ተናስተሮዚ እንደነሽ አለው ሰላሙ ያለው። በመግለጫው በተለይ ከጸጥታና ከልማት እንቅስቃሴዎች ስራ ጋር በተገናኘ ምን አይነት ሐሳቦች ናቸው የተሰነዘሩት? መልካም አመሰግናለሁ። ቀደም ሲል እንዳልሽው እንግዲህ የክልሉ ኮሙኒኬሽን ኃላፊ አቶ ኃይሉ አድኛ ናቸው መግለጫውን የሰጡት። በተለይ የክልሉ የልማት እንቅስቃሴና አጠቃላይ ከዚህ ከጸጥታ ጋር ያለው እንቅስቃሴ ምን ይመስላል የሚለውን ጉዳይ ነው እሳቸው በስፋት የዳሰሱት። እንግዲህ በመጀመሪያ ያነሱት በተለይ ከግብርናው ዘርፍ ላይ እንግዲህ ሀገር በችግር ውስጥ ነው የቆየችውና ስለዚህ ጎን ለጎን ደግሞ ግብርናውን ማካሄድ ያው የግድ የሚልበት ወቅት ላይ ነበር የምንገኘውና ኦሮሚያ ክልል ደግሞ በግብርናው ሰፊ እንቅስቃሴዎች የሚደረጉበት ነው። በዚህም ምክንያት በመኸር ሰብሉ ላይ በተለይ ወደ 6.8 ሚሊዮን ሄክታር መሬት ነበር እንዲሸፈን የተሸፈነው ማለት ነው። እንግዲህ በዚህ ምክንያት እስካሁን ከአጠቃላይ እየተሰበሰበ ወደ 5.8 ሚሊዮን የሚሆነው ሄክታር ተሰብስቧል ማለት ነው። ከዛ በተጨማሪ በሰፊው ሲሰራበት የነበረው የመስኖ ልማት እንቅስቃሴ ነውና በኦሮሚያ ክልል በሰፊው ሲሰራበት ነበር። በተለይ ከዚህ ጋር በተያያዘ ወደ 350 ሺህ ገደማ የሚሆን አጠቃላይ ሄክታር የሚሆን መሬትን በዚህ በመስኖ ስንዴ ለመሸፈን ነበር እቅድ የተያዘው ማለት ነው። ከዚህ ውስጥ ወደ 302 ሺህ ገደማ የሚሆነው ሄክታር መሬት ስለመሸፈኑና በተለይ ደግሞ ከእቅዱ አንጻር ወደ 86% አካባቢ እንደሚሆን ነው የተገለጸው። ከዛ በተጨማሪ እንግዲህ እዚሁ ግብርናው ላይ ቆይተን ምርትና ምርታማነትን ለማሳደግ የተለያዩ ስራዎች እየተሰሩ ነው የሚገኘው፣ በተለይ ከዚህ በኋላ ባለው እንቅስቃሴ ማለት ነው። ስለዚህ የተፋሰስ ልማት በየአመቱ ይካሄዳል እንደ ሀገር ማለት ነው። በኦሮሚያ ክልል ደግሞ ከነገ ማለት ነው ከነገ ጀምሮ ለሚቀጥሉ 2 ወራት ወይም ለ60 ቀናት ተከታታይነት ያለው የተለያዩ የስራዎች የተፋሰስ ስራዎች ይሰራሉ ማለት ነው። ለዚህ ደግሞ ወደ 6448 ገደማ የሚሆኑ የተፋሰስ ቦታዎች ተመርጠው ስራዎች እየተሰሩ ነው። በዚህም በጣም ውጤታማ የሚባሉ አካባቢዎች አሉ፣ ለዚህ ተመርጠዋል። በተለይ ሁለቱ እነዚህ ሀረርጌ አካባቢ ያሉት አካባቢዎች በዚህ የተለመደ ጥሩ አቅም ያላቸው ስለሆነ ለሌሎች ስራዎችን ልምዳቸውን እያካፈሉ እንደሚገኝ ነው ኃላፊ የተናገሩት ማለት ነው። ከዛ በተጨማሪ ቀደም ሲል ስናነሳው እንደነበረው ከጸጥታ ጋር በተያያዘ በተለይ አሸባሪው የሸኔ ቡድን በርካታ እንቅስቃሴዎችን የሚያደርግባቸው የኦሮሚያ ክልል አራቱ ወለጋ አካባቢዎች፣ በሰሜን ሸዋ፣ በምዕራብ ሸዋ አካባቢዎች ሰፊ የጥፋት ስራዎችን ሲሰራ ነበርና በዚህም እንግዲህ የመልሶ ማጥቃት እርምጃዎች ተጀምረው በመንግስት በኩል በርካታ ስራዎች ስለመሰራቱ ነው የተገለጸው ማለት ነው በመግለጫው ላይ። ለዚህ እንግዲህ ሶስት ስራዎች ተሰርተዋል ተብሏል። በተለይ ማህበረሰቡን ራሱን እንዲከላከልና ተደራጅቶ አካባቢው እንዲጠብቅ በማድረግ በኩል በርካታ ስራዎች በመሰራታቸው ምክንያት በርካታ ውጤቶች መገኘታቸው ተገልጿል። ከዛ በተጨማሪ በተሳሳተ መንገድ ይህን ቡድን የተቀላቀሉ ወጣቶችም በሰላም እጃቸው እንዲሰጡ በአባገዳዎች ጥሪ መደረጉን ተከትሎ እጅግ በርካታ ወጣቶች ወደ አካባቢያቸው መመለሳቸውን የተገለጸው በቅርቡ እንኳ ወደ 312 ወጣቶች እጃቸውን ለመንግስት ሰጥተዋል ተብሏል። ከዛ በተጨማሪ ግን ቀደም ሲል ሳነሳው እንደነበረው የጸጥታ አካላትም የፌዴራልም የክልልም የጸጥታ አካላት በተቀናጀ መልኩ በወሰዱት እርምጃ ከታህሳስ 16 እስከ 30 ብቻ ወደ 876 የሚሆኑ ወጣቶች የቡድኑ አባላት ስለመደምሰሳቸው ነው የተገለጸው ማለት ነው። እንግዲህ ከዛ በተጨማሪ መረጃዎች እየወጡት እንደሆነ በዚህ ቡድን ምክንያት በመካከላቸው በተለያዩ አካባቢ የሚገኙ የቡድኑ አባላት መካከል የተለያዩ መከፋፈሎች እየተፈጠሩና እርስ በርስ እየተታኮሱ እንደሆነ በዚህም በርካቶች እየሞቱ እንደሆነ ነው እየተገለጸ የሚገኘው። ከዛ በተጨማሪ እንግዲህ ቀደም ሲል ስናነሳው እንደነበረው በኦሮሚያ ክልል የሰው ሰራሽና የተፈጥሮ አደጋዎች በርካታ ናቸው። በኦሮሚያ በተለይ ደግሞ በቦረና ዞን አካባቢ ከፍተኛ ድርቅ እንደነበር እናስታውሳለን። በዚህ ምክንያት በድርቁ ምክንያት ብቻ ማለት ነው ወደ 417,000 ዜጎች ናቸው የተፈናቀሉት። ከዛ በተጨማሪ ቀደም ሲል ስናነሳው የነበረው ወደ 563,000 አካባቢ የሚሆኑ ዜጎች በጸጥታው ምክንያት ተፈናቅለዋል እና እነዚህን ለማገዝ የተለያዩ ስራዎች እየተሰሩ ነው የሚገኘው። ድጋፍ ለሚያስፈልጋቸው የውሃ እና የምግብ አቅርቦትም እየተደረገ ነው የሚገኘው። ከዛ በተጨማሪ ደግሞ የሽብር ቡድኑ በተመታበት አካባቢና አካባቢው ነጻ የሆነ አካባቢ ላይ እነዚህን ዜጎች መልሶ ለማስፈር በርካታ ስራዎች እየተሰሩ እንደሆነ ነው በመግለጫው የተነሳው። ሮዚ አመሰግናለሁ። መልካም ቀን። ኢቲቪ 4 ማዕዘን ከሰኞ እስከ አርብ ከ6 ሰዓት ጀምሮ ወደ እናንተ ይደርሳል። በየዕለቱ በየአቅጣጫው በአራቱ ማዕዘን አዲስ ክስተት፣ አዲስ መረጃ። የኢትዮጵያ ቴሌቪዥን ከአራቱ ማዕዘን። ኢቲቪ 4 ማዕዘን ላይ ናችሁ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የዘንድሮ የመኸር ምርት 90% የሚሆነው ሰብል መሰብሰቡ ተገልጿል። በክልሉ የኩታ ገጠም ግብርናም እያደገ ነው የመጣው። በክልሉ ያለውን የመኸር ምርት እንቅስቃሴ በተመለከተ ተጨማሪ አሃዛዊ የሆኑ መረጃዎችን ሊያደርሰን ባልደረባችን አቤል ሙሉጌታ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ አቤል፣ እንዴት ውለሃል? እንዴት ውለሻል ሮዛ? ሰላሙ ያለው መልካም ጊዜ ይሁንልህ። በጣም አመሰግናለሁ።
እንግዲህ የዘንድሮ የመኸር ምርት በ2013-14 ማለት ነው በተለያዩ ክልሎች እንግዲህ እየተሰበሰበ ነው የሚገኘው። በዛሬውም ዕለት እንግዲህ የደቡብ ክልል ብሔር ብሔረሰቦች እና ህዝቦች ክልልን አጠቃላይ እንቅስቃሴ እንመለከታለን ማለት ነው። የመጀመሪያው የሚሆነው በዘንድሮ የምህር ምርት ማለት ነው በአጠቃላይ በክልሉ ያለው እንቅስቃሴ ምንድን ነው የሚመስለው ስንመለከት በአንድ ሚሊዮን የሚሆን ሄክታር መሬት በዚሁ ዓመት ማለት ነው በክረምት የምህር ሰብል የተሸፈነ መሆኑን መረጃዎች ያሳያሉ። ከዚህ ውስጥም እንግዲህ 43 ሚሊዮን ኩንታል ምርት ደግሞ ለማግኘት እቅድ ተይዟል ማለት ነው በአጠቃላይ ክልል ውስጥ ያለው እንቅስቃሴ። ከዚህ ውስጥ እስካሁን ባለው ሁኔታ ማለት ነው በክልል ውስጥ የተሰበሰበው የሰብል ምርትን ስንመለከት ወደ 900 ሺህ ሄክታር የሚሆነው አጠቃላይ ከክልሉ ከነበረው 1 ሚሊዮን ውስጥ እስካሁን ተሰብስቧል። በዚህም እንግዲህ 38.7 ሚሊዮን ኩንታል ምርትም መሰብሰብ ተችሏል ማለት ነው። አጠቃላይ አፈጻጸሙን ደግሞ ስንመለከት የክልሉን ወደ 90% የሚሆነውን የሚሸፍን ነው የዚህ የሰብል ምርት አሰባሰብ ማለት ነው። ሌላው ስንመለከት ከዚህ በተጨማሪ እንግዲህ ወደ 640 ሺህ ሄክታር የሚሆነው መሬት ደግሞ በኩታ ገጠም ወይም ደግሞ በክላስተር የተሰሩ ሰብሎች ናቸው የሚያሳየውና ይህ ማለት ምንድነው እንግዲህ በአጠቃላይ በክልሉ 60% የሚሆነው የክረምት ምህር ስራ በኩታ ገጠም የተሰራ ነው ማለት ነው። እነዚህ የኩታ ገጠም ስራዎች እንግዲህ የራሳቸው የሆነ ጥቅም እንዳላቸው ይገለጻል። በተለይ ምርትና ምርታማነትን ከመጨመር አኳያ የሚኖረውና በቀላሉ የሚታይ አይሆንም ማለት ነው። ደግሞ ከዚህ ባለፈ ዘመናዊ ቴክኖሎጂዎችን መጠቀምና የግብአቶችንም ለመጠቀም በዛ ላይም ተያይዞ ደግሞ ከምርትን ከምርት ጋር እንዳይቀላቀል ጥራት ያለውን ምርት ለማግኘት የራሳቸው ሚና ይኖራቸዋል ማለት ነው። በአጠቃላይ በክልሉ ውስጥ እንግዲህ በዋናነት በዘንድሮ ከፍተኛውን ድርሻ የሚይዙት ስንዴ፣ በቆሎና ጤፍ እንዲሁም ቦሎቄ የተሰኙ ምርቶች ናቸውና እነዚህ ከሌሎች ምርቶች ጋር ሲታይ እንግዲህ እነዚህ ቀዳሚውን ስፍራ ይዛሉ ማለት ነው። የደቡብ ብሔር ብሔረሰቦች ህዝቦች ክልል እንደሚታወቀው በቅርቡ ከዚሁ ክልል ውስጥ ራሱን ችሎ የወጣው የደቡብ ምዕራብ ኢትዮጵያ ክልል አለና እሱን ሳያጠቃለል በክልሉ ውስጥ ከአንድ ሚሊዮን በላይ የሚሆን መሬት በዚሁ የክረምት ሰብል መሸፈኑ እና አጠቃላይ ያሉት መረጃዎችን ይመስላሉ። ሮዛ አመሰግናለሁ አቤል ለመረጃዎቹ። እኔም አመሰግናለሁ። ተመልካቾቻችን በደቡብ ክልል ብሔር ብሔረሰቦችና ህዝቦች ያለውን በተለይም የግብርና ሂደት በተለይ የመኸር ምርሻውን በተመለከተ ያሉ መረጃዎቻችን አሁንም እንደቀጠሉ ናቸው። ተጨማሪ የሆኑ ማብራሪያዎች እንዲሰጡን የክልሉ የግብርና ቢሮ ኃላፊ የሆኑትን አቶ ኡስማን ስሩርን ከሀዋሳ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር እንቆያለን። እንዴት ውለዋል አቶ ኡስማን? ቀደም ሲል እንግዲህ የቀረቡ እዚህ ስቱዲዮ የቀረቡ መረጃዎችን በተወሰነ መልኩ ተከታትለዋል ብዬ አስባለሁ። ከዛ በተጨማሪ ግን በአፈጻጸም ላይ የታዩ ችግሮችና መልካም ተሞክሮ ሮች ምንድን ናቸው ይላሉ? መልካም አመሰግናለሁ። እንግዲህ ቀደም በዝርዝር መረጃዎቹ አቤል እንደገለጻቸው ያው በክልላችን ከምህር ምርት አሰባሰብ እንግዲህ ዘንድሮ በተለየ መንገድ ምርት አሰባሰባችንን ጠንከር ባለ መንገድ ነው በተደራጀና በተቀናጀ በተናበበ መንገድ ስራውን ለመስራት የተሞከረው። ምክንያቱም ያው ሀገራችንን እብረችበት በተለይ በሰሜን ሀገራችን ክፍል የነበረው ጦርነት ይታወቃል። የዘንድሮውን የክልላችን ምርት አሰባሰብ እንደ አንዱ አውደ ውጊያ አድርገን ወስደን እንግዲህ አንድ ፍሬም አትባክንም፣ አንድም ጥይት አትመክንም የሚል መልእክት አስቀምጠን ሁሉንም አመራሩም ሙያተኛውም አርሶ አደሩም በግብርና ልማት ዘርፍ የተሰማሩ ባለሀብቶችም በተቀናጀና በተደራጀ በተናበበ መንገድ የምርት ቀዳሚው ጉዳይ ምርት የማሰባሰቡ ስራ በተለይም በጉዳዩ ላይ የመግባባት ማለት እንግዲህ አውደ ውጊያው አንዱ የኢኮኖሚ ጦርነት ከመሆኑ ጋር ተያይዞ ይሄ ኢኮኖሚ ጦርነት ደግሞ በምርት ላይ የሚያሳድረውን ተጽዕኖ ይታወቃል። ስለዚህ ይህን ተጽዕኖ በተለይም በድህረ ምርት ብክነትን ለመቀነስ ምርት አሰባሰብ ላይ ያሉ ብክነቶችን ለመቀነስ የሚያስችል ምርትን በወቅቱ የመሰብሰብ ሲሰበሰብም ከጥራቱን የጠበቀ ብክነትን የቀነሰ የጊዜና የጉልበት ምርታማነትንም ያሳደገ እንዲሆን የሚያስችል ስራ በተለይም አርሶ አደሮቻችን ለስንዴ፣ ጤፍና በተለይ ስንዴና ገብስ ሌሎች ከዛ ጋር ተያይዘው ያላቸው ምርቶችን በኮምባይነር ወይም በግብርና ሜካናይዜሽን አገልግሎትን በመጠቀም ለመሰብሰብ ጥረት ተደርጓል። በክልሉ ውስጥ ከወደ 285 በላይ የኮምባይነሮች
ከኦሮሚያና ከሌሎች ክልሎች በማምጣት አገልግሎቱን ለመስጠት ተሞክሮ ቀደም በዝርዝር የተቀመጠው የምርት ማሰባሰብ ስራ ተሰርቷል። በተለይም አሁን ደቡብ ላይ ወደ 5-10% የሚሆነው ደጋማው አካባቢ ከፍተኛ ደጋማው አካባቢ ስቲል እየተሰበሰበ ያለ የስንዴም የገብስም ሌሎች ምርቶች አሉ። ከዛ ውጪ ያለው በሪፍት ቫሊ አካባቢ የነበረው ከጥቅምት መጨረሻ አካባቢ ጀምሮ እስካሁን ባለው ተሰብስቦ በመጠናቀቅ ላይ ነው ያለው። እንግዲህ የነበረው ጠንካራ ጎን አንዱ ሁሉም አካል አመራሩም ሙያተኛውም አርሶ አደሩም ባለሀብቱም በተቀናጀና በተናበበ መንገድ መሄዱ ለምርት አሰባሰባችን ውጤታማነት የራሱ አስተዋጽኦ አብርክቷል። ቴክኖሎጂ መጠቀሙ ለምርት ብክነት መቀነስ እንዲሁም የምርት ጥራት መጨመር የራሱን ከፍ ያለ አስተዋጽኦ አብርክቷል። ቀጣይም ቢሆን ይሄ የተደራጀና የተቀናጀ በተለይም አመራሩ ባለቤት ሆኖ ስራውን የመራበት መንገድ በየቦታው ኮምባይነሮች ሲቀርቡ ይታዩ የነበሩ ከአገልግሎት አቅርቦት ጋር ተያይዞ በተለይም ምንም በጉዳዩ ላይ እሴት የማይጨምሩ አንዳንድ ደላሎች ኮምባይነሮች አካባቢ ያልተፈለገ ዋጋ ለማናርና አርሶ አደሩ ከዚህ እንዲስተጓጎል የሚደረጉ ጥረቶች ነበሩ። ግን ይህን በየደረጃ ያለ አመራር በተለይ ከክልሉ መስተዳድር ጀምሮ እስከታች ያለው አመራር ተቀናጅቶና ተናቦ ችግሮች ሲያጋጥሙ ወቅታዊ ምላሽ እየተሰጠ መሄድ በመቻሉ ቅድም እንዳልኩሽ አንድም ፍሬ አትባክንም፣ ጠላት ላይ የሚተኮስ አንድም ጥይት አትመክንም የሚለው መሪ ቃል በተጨባጭ ተተግብሮ በእኛ ግምገማ ጥሩ ውጤት የተገኘበት የምርት አሰባሰብ ነበር የሚል ነው ግምገማችን ያለው። በጉልህ የምናየው ከቴክኖሎጂ አቅርቦት ጋር ተያይዞ ቀጣይ ትምህርት የተማርንበት ነው። በቂ የመካናይዜሽን መሳሪያዎች በተለይ የኮምባይነር እና ከዛ ጋር ተያይዞ ያለቸው መሳሪያዎች በተገቢው መንገድ በቂ ከማዘጋጀት ተያይዞ ወደፊት ስራ መስራት እንዳለብን አስተምሮን ያለፈ ነገር አለ። ይሄ እንደ አንድ ጉልት የምናየው ነው። ሁለተኛ ደግሞ ከዚህ ከዋጋ ጋር ተያይዞ ወጥነት የሚጎለው ነገር አለ። ወደፊት ይህንን የኮምባይን አገልግሎት ከሚያቀርቡ አካላትም ቁጭ ብሎ መክሮ ቀደም ሲል ለመወያየት ተሞክሯል። ግን ውይይቱ ጥሩ የነበረ ቢሆንም ስቲል ግን ጎደሎች እንዳሉ በየመሀሉ ምንም ቫሊዩ የማያደርጉ እሴት የማይጨምሩ ደላሎች እዚህ ውስጥ ገብተው ያልተፈለገ ዋጋ የማናር ምንም ሳይሰሩ ዋጋውን ከፍ ባለው መንገድ የማስኬድ አዝማሚያዎች እንደ ችግር ነው ያየናቸው እና ይህን ቀጣይ ጠንከር ያለ ስራ በመስራት ችግሩን እንፈታለን የሚል ሀሳብ ነው ያለኝ። እና አጠቃላይ ግን የመኸር ምርት አሰባሰባችን ስኬታማ ነበር። ለዛ ስኬቱ ደግሞ ተቀናጅቶ ተናቦ መሄድ አመራሩ በየደረጃ ያለው ባለቤት ሆኖ ልክ እንደ አንዱ አውደ ግንባር እንደ ጦርነት አንዱ አውደ ግንባር ግብርና ነው ብለን ስለገባን ውጤታማ ነበር የሚል ግምገማ ነው ያለን። አቶ ኡስማን ሱር እጅግ አድርገን ነው የምናመሰግነው ለመረጃዎትም ለሰዓቱ። ተመልካቾቻችን የኢቲቪ አራት ማዕዘን ዜናችን ላይ ነው የምትገኙት። አበይት ጉዳዮችን ላስታውሳችሁ። በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። መንግስት የተወሰኑ ግለሰቦችን ክስ ማቋረጡ ዘላቂ ሀገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሚኒኬሽን አገልግሎት አስታወቀ። ኢቲቪ አራት ማዕዘን ላይ ናችሁ። የአዲስ አበባ ከተማ አስተዳደር 10,000 ተገጣጣሚ ቤቶች ግንባታ መርሃ ግብርን በዛሬው ዕለት አስጀምሯል። በመጀመሪያ ምዕራፍ 5,000 ቤቶች በአንድ ዓመት ለማስረከብ እቅድ የተያዘለት ፕሮጀክቱ ነዋሪውን ችግር ለመፍታት አማራጭ እድል ይሆናል ተብሏል። ተመስገን ሽፈራው ግንባታው ከተጀመረበት ስፍራ ተከታዩን ዘገባ አድርሶናል። የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የቤት ችግር ለመቅረፍ በሚል 10,000 ተገጣጣሚ ቤቶችን የማስጀመሪያ መርሃ ግብር በዚህ በአቃቂ ቃሊቲ ክፍለ ከተማ አስጀምሯል። እንግዲህ እነዚህ የሚገነቡት 10,000 ተገጣጣሚ ቤቶች በቴክኖሎጂ በመታገዝ በአጭር ጊዜ ለተጠቃሚው እንዲደርሱ የሚሰሩ ናቸው ተብሏል። በአቃቂ ቃሊቲ ክፍለ ከተማ 5,000 የመኖሪያና ንግድ ቤቶች በዚሁ በተገኘንበት ስፍራ ላይ የሚገነባ ሲሆን የተሻለ ቴክኖሎጂ በማካተት በአጭር ጊዜ ውስጥ እንደሚከናወን
የታቀደ ነው። ከዚህ በፊት የከተማ አስተዳደሩ የቤት ልማት ስራ በብዙ ወጪዎች የታጀበ እንዲሁም ደግሞ ለትንዛዛ አሰራሮች የተጋለጠ ነበር ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ እነዚህን ችግሮች በመቅረፍ ረገድ እነዚህ አዲስ የቤት ልማት ስራዎች ትልቅ ሚና አላቸው ብለዋል። በተያዘላቸው ጥራትና በተያዘላቸው ጊዜ ልክ ለተጠቃሚው እንዲደርሱ ለማድረግም የከተማ አስተዳደሩ በትኩረት እንደሚሰራ ገልጸዋል። እጅግ በጣም ፈጣን ቤቶችን ለመገንባት የሚያስችል ተገጣጣሚ ህንፃ 10,000 ያህል ቤቶችን ልንገነባ የምንችልበትን አንዱ በከተማ አስተዳደሩ በጀት የምንገነባው ዛሬ የምናስጀምረው ይህ የቤቶች ግንባታ ነው። ይሄ ቁጠባ ቤት ሆኖ ሊያገለግል የሚችል ነው። ሁለተኛው ለከተማችን ባለሀብቶች፣ ለውጭ ባለሀብቶች የተለያዩ የከተማውን የቤት ጥያቄ አቅርቦት ለማቃለል ለመተባበር አቅም ያላቸው ለመስራትም ዝግጁነት ያላቸው ልምዱም ያላቸው አካላትን እየጋበዝንበት ያለ ነው። በሽርክና ማህበር በጋራ ከመንግስት ጋራ በመሆን ቤቶችን እናልማ የሚል ጥሪ ነው። በመጀመሪያው ምዕራፍ ግንባታ 5000 ቤቶችን ለማጠናቀቅ 8 ቢሊዮን ኢትዮጵያ ብር የተመደበለትን ይህንን ፕሮጀክት የያዘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተሰጠውን ጊዜ በአግባቡ በመጠቀም ጥራታቸውን የተጠበቁ ቤቶችን ለተጠቃሚው ለማድረስ እንደሚሰራ የኮርፖሬሽን ዋና ዳይሬክተር አቶ ዮናስ አያሌው ተናግረዋል። ለቤቶቹ ግንባታ የሚያስፈልጉ ግብዓቶችን በኮርፖሬሽኑ የግብዓት ማምረቻ ማዕከል አስቀድሞ በማምረት የቅድመ ዝግጅት ተግባራት መጀመሩን ልንገልጽላችሁ እንወዳለን። በተለያዩ ምዕራፎች ከሚገነቡት ቤቶች ውስጥ የመጀመሪያው ምዕራፍ በአንድ ዓመት እንዲጠናቀቁ የጊዜ ገደብ የተሰጣቸው የባለ 4 እና 9 ፎቅ ቤቶች ጥራታቸው በልዩ ሁኔታ በመቆጣጠር በተቀመጠለት ጊዜ ለማጠናቀቅ አስፈላጊውን ዝግጅት ማድረጋችንን እየገለጽ የተሻለ ነገር እንገነባለን። አመሰግናለሁ። 10,000 ተገጣጣሚ ቤቶችን ለማስገንባት በዛሬው ዕለት የመሰረት ድንጋይ ያኖረው የከተማ አስተዳደሩ የመጀመሪያው ምዕራፍ ማለትም 5000 ቤቶቹን በአንድ ዓመት ጊዜ ውስጥ ሙሉ በሙሉ በማጠናቀቅ ለተጠቃሚው እንደሚያደርስ አስታውቋል። ለኢቲቪ ዜና ተመስገን ስፈራው፣ አቃቂ ቃሊቲ። የአፍሪካ ጋዜጠኞች ዓለም አቀፍ የመገናኛ ብዙሃን አፍሪካን በተመለከተ የሚያሰራጯቸውን የሐሰት ዘገባዎች ማስተጋባት የለባቸውም ሲል ኡጋንዳዊ ጋዜጠኛ ኩንጋ ደም ተናገረ። የአፍሪካ ጋዜጠኞች የራሳቸው ጉዳይ በራሳቸው መዘገብ ሲገባቸው ከሀገሪቱ ውጭ ለሚንቀሳቀሱ የሚዲያ ተቋማት እድል በመሰጠቱ ብዙ ጊዜ እውነታውን እያዛቡ ሲዘግቡ እንደሚስተዋልም ተናግሯል። ዘገባው የኢትዮጵያ ዜና አገልግሎት ነው። ይመራ ደም ያቀርበዋል። የኡጋንዳው ፕላስ ኒውስ ጋዜጠኛ ኩንጎ አዳም ከኢዜአ ጋር ባደረገው ቆይታ አንዳንድ ዓለም አቀፍ መገናኛ ብዙሃን አፍሪካን በሚመለከት የተሳሳተ መረጃ እያቀረቡ ነው። የአፍሪካ ጋዜጠኞች የራሳቸውን ጉዳይ በራሳቸው መዘገብ ሲገባቸው ከአህጉሪቱ ውጭ ለሚንቀሳቀሱ የሚዲያ ተቋማት እድል በመሰጠቱ ብዙ ጊዜ እውነታውን እያዛቡ ሲዘግቡ እንደሚስተዋልም ተናግሯል። የአፍሪካ ጋዜጠኞች ደግሞ እነዚህ የመገናኛ ብዙሃን የሚያሰራጯቸውን የሐሰት መረጃዎች በስፋት የማስተጋባት ስራ ውስጥ ሲገቡ ይስተዋላልም ብሏል። ኢትዮጵያ and Africa is our home as journalists. ኢትዮጵያና አፍሪካ እንደ ጋዜጠኛ ቤቶቻችን ናቸው። ነገር ግን እንደ አፍሪካ ጋዜጠኞች በቤታችን ያለውን ነገር ለዓለም እንዲናገሩ እድል የሰጠነው በቤታችን ለሌሉ ሰዎች ነው። የሚያወጧቸው መረጃዎች እነርሱ በሚፈልጉት መልኩ የተቀኙ ናቸው። ቤታችን በተመለከተ አፍሪካንና በተለይም ኢትዮጵያን በተመለከተ የሚያወጧቸው መረጃዎች የተዛቡ ናቸው። ስለ ቤታችን ውሸት ነው የሚያሰራጩት። በተቃራኒው እኛ እጃችንን አጣጥፈን ተቀምጠናል። የውጭ ሰዎች የሚሰሯቸው ስራዎች ፍጹም ውሸት ናቸው እያልን እየተናገርን አይደለም። የአፍሪካ ጋዜጠኞች በተለይም በአንድ ስፍራ ላይ በአካል በመገኘት አሊያም የራሳቸውን የመረጃ ምንጭ በመጠቀም ዘገባዎችን ማጠናቀር እንደሚገባቸውም አሳስቧል። I think we should get out of the lazy journalism we are doing as African journalists. እንደ አፍሪካ ጋዜጠኞች እኔ እንደሚመስለኝ ከዚህ አይነት የሚዲያ ዘገባ መውጣት አለብን። ለምሳሌ አማራ ክልል ነበርኩ። እዛ የሄድኩት በአካል ተገኝቼ ያለውን ነገር ለመመልከት ነው። ለምን ነው የውጭ ሚዲያ የሚሉትን ከማስተጋባት ራሳቸው መተው የማይዘግቡት? ይህንን ማድረግ እንኳን ባይችሉ በሀገራቸው ያሉትን አምባሳደሮች የማይጠይቁት? ለምንድነው የራሳቸውን መረጃ ምንም ኢትዮጵያ ውስጥ ያሉትን ጋዜጠኞች መጠቀም የማይችሉት? ለምንድነው ሰዎች እዚህ ቃለ መጠይቅ እንዲደረግላቸው የማያደርጉት? CNN፣ አልጀዚራ፣ BBC፣ ሮይተርስ፣ ኒውዮርክ ታይምስ የሚዘግቡትን ዘገባ ማስተጋባት ማቆም አለብን። ለእውነት መቆም አለብን። የኢትዮጵያን
ህዝብ ምንም እንኳን የውጭ ኃይሎች ጫና ቢያሳድሩበትም ከመንግስት ጎን ሆኖ ያለውን ጫና ለመቋቋም ያደረገው ጥረት ሊደነቅ የሚገባው ተግባር ነው ብሏል። ተመልካቾቻችን የአየር ሁኔታ ትንበያውን ተከታትለን እንመለስ። ሁሉም በየፊናው ሀገሩ ነች ዋና ሐኪም በክምናው ሾፌር በመኪናው ጀግናው በደንበሩ ሸማኔ በድሩ መምህር በትምህርቱ አናጢ በእንጨቱ ገበሬ ባዝመራው አትሌት በባንዲራው እርሶም ዲያስፖራው ሲወዷት ሀገሩን ባንክ ቤት መንዝረው ይግለጡላት ፍቅሩን ሀገሩን መውደዱን የውጭ ሀገር ገንዘቦን በባንክ በመላክና በመመንዘር ይግለጡ። እንኳን ደህና መጡ ብርሃን ባንክ። በተጨማሪም እንደሚመነዝሩት የውጭ ሀገር ገንዘብ መጠን ልዩ የስጦታ ፓኬጆችን አዘጋጅተንልዎታል። በባህላዊ ሬስቶራንቶች የራት ግብዣ፣ የፓርኮች መግቢያ፣ በተለያዩ ሪዞርቶች ልዩ ፓኬጅ። ወደ ቅርንጫፎቻችን ብቅ ይበሉ። እንደስማችን ብርሃን ነው ስራችን።